አዲስ 1879 ይህ የአዲስ 1879 የግርጌ ማስታወሻ ነው። ሰውየው በኢትዮጵያ ስነ ጽሑፍ ታሪክ ውስጥ የራሳቸው ቦታ ትተው አልፈዋል። ከኢጣሊያ ሽንፈት በኋላ የተመሰረተው የኢትዮጵያ ንጉሠ ነገሥት መንግሥት የመጀመሪያው ጠቅላይ ሚኒስትር ሆነው ለበርካታ ዓመታት አገልግለዋል። ደራሲ፣ ሰዓሊ፣ ዲፕሎማት የነበሩት በ1883 ዓ.ም የካቲት 20 ቀን በሰሜን ሸዋ የምትገኝ በአንዲት አነስተኛ መንደር የተወለዱ በርካታ መጽሐፍትን የጻፉ ተውኔቶችን የደረሱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መኮንን እንዳልካቸውን ዛሬ ገጸ ታሪካቸውን እንቃኘዋለን። በልጅነታቸው ተጉለት አድስጌ በተባለ ስፍራ የተወለዱት መኮንን እንዳልካቸው አባታቸው ባላምባራስ እንዳልካቸው የአጼ ምኒልክ ስመጥር የጦር አበጋዞች አንዱ በመሆን በደቡብ ኢትዮጵያ በተካሄደ ጦርነት ስለተገደሉ ያለ አባት ነበር ያደጉት። እናታቸው በዘመኑ የሚሰጠውን የቤተ ክህነት ትምህርት እያስተማሩ ስላሳደጓቸው አጎታቸው ተሰማ ናደው የራስ ማዕረግ ሲያገኙ የሕፃን መኮንን እንዳልካቸው የወደፊት ዕጣ ፈንታም አብሮ ተወሰነ። በመልካም አስተዳደግ እንዲያድጉ የቤተ መንግሥት ወግና ሥርዓት እንዲያውቁ ወደ አዲስ አበባ ተላኩ። በ1899 ዓ.ም የዳግማዊ ምኒልክ ትምህርት ቤት ሲመሰረት በትምህርት ቤቱ እንዲማሩ እድልን ካገኙ ታዳጊዎች ውስጥ አንዱ መኮንን እንዳልካቸው ነበሩ። በዚህ አጋጣሚ ነው ከደጃዝማች ተፈሪ መኮንንና ከልጅ እያሱ ጋር የተዋወቁት። የአጼ ምኒልክ ታመው አልጋ መያዝና ሞት ምክንያት በኢትዮጵያ ነግሶ የነበረውን የሥልጣን ሽኩቻ ተከትሎ በአስተሳሰብ እምብዛም ከማይጣጣሟቸው ከአቤቶ እያሱ ባለሞቻቸው ጋር ሊወዳጁ ባለመቻላቸው ከስልጣን በወቅቱ ሁኔታ ራሳቸውን አግልለው ነበር ሲኖሩ የቆዩት። በጊዜው ስላሳለፉት ሕይወት መኮንን እንዳልካቸው ሲናገሩ አንዱ ሲሾም ሌላው ሲሻር፣ አንዱ ሲሞት ልጁ ሲተካ፣ አንዱ ሲታሰር ሌላው ሲፈታ ማየትና የዚህን ዓለም እሽቅድድምና ትግል አጠና ነበር። በእነዚያ ጊዜያት የተለያዩ ፍልስፎችን መጻሕፍት የማንበብና የመመረምርበት ድል አግኝቼ ነበር። የፈረንሳይኛ ቋንቋ ችሎታዬ ደግሞ የተለያዩ ፍልስፎችን ሥራ በብቃት እንዳነባ ግዞኛል። በዚያን ጊዜ ነው ከወይዘሮ ዘውዲቱ መንገሻ ጋር ትዳሬ መሰረትኩት ብለዋል መኮንን እንዳልካቸው። ትዳራቸው በደስታ የተሞላ ቢሆንም በተደጋጋሚ የምናፈራቸው ልጆች በሞት መነጠቅ ትዳራችንን አቀዘቀዘው ሲሉ ይናገራሉ። የመኮንን እንዳልካቸው ቸውና የወይዘሮ ዘውዲቱ መንገሻ ተዳር የመቀዝቀዝ ሌላኛው ምክንያት ደግሞ ባንዲት ሌላ ሴት ፍቅር መንደፋቸው እንደሆነ ይተከሳል። ይህች በትዳራቸው ጭምር ጣልቃ የገባች የምትረብሻቸው ወይዘሪት ደግሞ የደጃዝማች ተፈሪ መኮንን ታላቅ ወንድም ልጅ ነበረች። ልጅ እንዳልካቸው መኮንን የታመመው ወዳጃቸውን ለመጠየቅ ሲሄዱ ያየዋት ልባቸውን ያሸፈችባቸው ልዕልት በዚያን ጊዜ የራስ ጉግሳ አርያ ባለቤት ነበረች። ከሰገሌ ጦርነት ፍጻሜ በኋላ ንግሥተ ነገሥት ዘውዲቱ ምኒልክ ነግሰው ደጃዝማች ተፈሪ መኮንን ልዑል ራስ አልጋ ወራሽ ተፈሪ መኮንን ተብለው ሥልጣን እንደያዙ ነበር እንዳልካቸው መኮንን ልጅ በሚል ማዕረግ ሹመት ያገኛሉ። ልጅ እንዳልካቸው መኮንን ቢወልዱም ቢከብዱም ልዕልት የሻሽ ወርቅ ይልማ ሁሌም በልባቸው እንደኖረች በየትም ስፍራ እያለሁ በሐሳቤ ከሩቅ ትታየኝ ነበር ሲሉ ፍቅራቸው ምን ያህል ኃያል እንደነበር ተናግረዋል። ልጅ እንዳልካቸው መኮንን የኢትዮጵያ መንግሥት ልዩ መልእክተኛ ሆነው ወደ አውሮፓ ለመጓዝ ሲዘጋጁ ያልታሰበ ዕድል ይገጥማቸዋል። ልባቸውን ያሸፈተቻቸው ልዕልት የሻሽ ወርቅ ይልማ በተመሳሳይ ሁኔታ ለሕክምና ወደ አውሮፓ ለመሄድ እየተዘጋጁ ስለነበር ንጉሥ ተፈሪ መኮንን ልጅ እንዳልካቸው ልዕልቲቱን እንዲያሳክሙ ያዛቸዋል። ትዕዛዙን ተቀብለው ሁለቱም ወደ አውሮፓ ተጓዙ። በልዕልት የሻሽ ወርቅ ይልማ ፍቅር የነደዱት መኮንን እንዳልካቸው እዚያው አውሮፓ ውስጥ እንዳሉ ፍቅራቸውን ይፋ ያወጣሉ። ልዕልቲቱም ሕክምናቸውን ባጠናቀቁ ማግስት ወደ ሀገራቸውና ወደ ባለቤታቸው በመለስ ፋንታ ፍቅረኛቸውን መኮንን እንዳልካቸውን ለማግኘት እሳቸው ወደሚገኙበት ከተማ ሄዳሉ። በወቅቱ የኢትዮጵያ መሳፍንት መኳንንት ያስደመመው የፍቅር ታሪክ ከዚህ ይጀምራል። ሁለቱ ፍቅረኞች ሁሉንም ትተው ፍቅራቸውን በፈረንሳይና በጀርመን ከተሞች እየተዘዋወሩ አቀለጡ። ዛሬም ቢሆን ያኔ ማንነቱ ያልታወቀ ፈረንሳዊ ፎቶ አንሺ ሁለቱን ፍቅረኞችን እየተከታተለ ፎቶግራፍ በማንሳት ፎቶዎቹን ወደ አዲስ አበባ ይልክ ነበር። ፈረንሳዊው አንስቶ የሚልካቸው ፎቶዎች መድረሻቸው ደግሞ የልዕልቲቱ ባል ለነበሩ ለራስ ጉግሳ አርያ ዘንድ ነበር። በተደጋጋሚ በማርሴል፣ ፍራንክፈርት፣ ቦን፣
ፓሪስ፣ ኒስና ሌሎች የፈረንሳይና ጀርመን ከተሞች ፍቅረኛሞቹ ሲጎበኙ ዓለማቸውን ሲቀጩ የተነሱት ፎቶግራፎች እጃቸው የገባውና በዚህም ከመቆጣት አልፈው ቅናት ያበገናቸው ራስ ጉግሳሪያ ንጉስ ተፈሪ ዘንድ በመቅረብ ፎቶዎቹን በመበተን ፍረዱኝ ሲሉ ይማጸናሉ። በራስ ጉግሳሪያ ላይ የተፈጸመው በደል ያስቆጣቸውና ድርጊቱ ያስቆጫቸው ንጉስ ተፈሪ የዚያን ጊዜው ነጋድራስ መኮንን እንዳልካቸውና የወንድማቸው ልጅ ለእልት ሻሾር ቅልማን ባስቸኳይ ወደ ሀገር ቤት እንዲመጡ ያስጠሯቸዋል። ንጉሱ ነጋድራስ መኮንን እንዳልካቸው ለፈጸሙት ጥፋት ንብረታቸው ሁሉ እንዲወረስ፣ ለእልት ሻሾርቅ ደግሞ አዲስ አበባ ከተማ እንዳይገቡ ታግደው በግዞት እንዲቀመጡ ይወስናሉ። ውሳኔው ተፈጻሚ ይሆናል። የንጉሱ ቁጣና ውሳኔ በድርጊቱ ምን ያህል እንደተበሳጩ ሁለቱም ፍቅረኞች ቢያውቁም በድብቅ ለመገናኘት መጣራቸውን አላቆሙም ነበር። የልዕልት ሻሾርቅ ለማጽናት የጥንዶቹን ፍቅር ሀያልነት በመረዳት የተቻላቸውን ሁሉ ሲያደርጉላቸው ቆዩ። ከሶስት ዓመታት በኋላም በብላቴን ጌታ ሀሩ የወልደስላሴ ሽምግልና ልዕልቲቱም ላይ የተጣለው እገዳ ተነስቶላቸው ወደ አዲስ አበባ እንዲገቡ ሲፈቀድ የነጋድራስ መኮንን እንዳልካቸውም የተወረሰ ንብረት ተመልሶ ወደ አዲስ አበባ እንዲገቡ ተፈቀደ። የሶስት ዓመቱ የግዞት ዘመንም አበቃ። ግዞቱ ከተነሳላቸው በኋላ ሁለቱ ፍቅረኞች የሚገናኙበት አጋጣሚን ሊያገኙ ዓመታት አለፉ። መኮንን እንዳልካቸው በነጋድራስነት ማዕረግ የንግድ ሚኒስትር፣ ከዚያም በደጃዝማችነት ማዕረግ በተለያዩ የአውሮፓ ሀገሮች የንጉሠ ነገሥቱ ልዩ መልእክተኛ በመሆን አገልግለዋል። መኮንን እንዳልካቸው ኢትዮጵያ የሊግ ኦፍ ኔሽን አባል በመሆኗ ኢጣሊያ ኢትዮጵያውያን አትወርም የሚል አቋም ይዘው የነበሩ መኳንንት የኢትዮጵያ መንግሥት ባለሥልጣናት አቋም የተሳሳተ መሆኑን ቀድመው በመረዳት ንጉሠ ነገሥቱን ሹማምንቱን ለማስጠንቀቅ ሞክረው ያደረጉት ጥረት ዋጋ አጣ። ከዓመታት በኋላ ጣሊያን ኢትዮጵያን የወልወልን ግጭት እንደመነሻ አድርጋ በይፋ ወረራ ስትጀምር በጊዜው የኤሊባቡር ጠቅላይ ግዛት ገዢ ሆነው የነበሩ ደጃዝማች መኮንን እንዳልካቸው የኤሊባቡር ጠቅላይ ግዛትን ጦር አስተባብረው ክተታሉ። ደጃዝማች መኮንን እንዳልካቸው የኤሊባቡርን ጦር እየመሩ አዲስ አበባ ሲደርሱ ትሁት ታጋሽ ይሏቸው የነበሩ ውድ ባለቤታቸው ወይዘሮ ዘሪቱ መንገሻ ታመው እየታከሙ በነበረበት ሆስፒታል የሞታቸው መርዶ ተነገራቸው። መኮንን እንዳልካቸው በጊዜው የነበራቸውን ስሜት ሲናገሩ በጊዜው የሚሰማኝን ስሜት ሀዘን መግለጽ አልችልም፣ ነገር ግን ጥቂት ያጽናናኝ እኔም ነገ በጦር ሜዳ እሞት የለምን ምን ያሳዘኛ ለማለት እኔው ራሴን በራሴ አበረታታሁት ብለዋል። ደጃዝማች መኮንን እንዳልካቸው ዘማቹን ጦር በመምራት በምዕራብ ጦር ግንባር ከወራሪው የኢጣሊያ ጦር ጋር በተደጋጋሚ ውጊያ ገጥመው እጅግ ፈታኝ እልቂትን ያስከተለ ውጊያ ላይ ተሳትፈዋል። ጦርነቱ እጅግ አስከፊ ስለነበረም ራሳቸው መኮንን እንዳልካቸውም በውጊያ ላይ ተሰውተዋል የሚል ወሬ በስፋት ሲነዛ ነበር የከረመው። በዚህም ምክንያት ነው በበርካታ ኢትዮጵያውያን ዘንድ ተነባቢ በመሆን ዘመን ተሻጋሪ የሆነውን አልሞትኩም ብያለዋችሁ የተሰኘ መጽሐፋቸውን የጻፉት። የኢትዮጵያ ጦር ማይጨው ላይ ከፍተኛ ሽንፈት ከደረሰበት በኋላ የኢጣሊያ በደል ለዓለም ያሳወቁ ዘንድ በንጉሠ ነገሥቱ ታዘው ሚያዝያ 26 ቀን 928 ወደ ጅቡቲ ከዚያም ወደ ኢየሩሳሌም ተጓዙ። በኢየሩሳሌም በስደት የቆዩባቸው ዓመታት ሕይወት እጅግ ፈታኝ ነበረች። ሀገራቸውን ለቀው ወደ እንግሊዝ የተሰደዱ ቀዳማዊ ኃይለ ሥላሴ ለጸሎት ለሱባኤ በኢየሩሳሌም በሰነበቱባቸው የወራት ቆይታቸው በለገሷቸው እርዳታ ኢያሪኮ ውስጥ መሬት ገዝተው የጓሮ አትክልቶችን በማልማት ቆስጣ፣ ቲማቲም፣ ቃሪያ፣ ድንች እያመረቱ መሸጥ ሥራ ላይ ተሰማሩ። የሚያለሙትን የጓሮ አትክልት ለመንከባከብ ውሃ መጠጣት ነበረባቸው። እሱም አላዋጣ ሲል ስዕል እየሳሉ አዝሮ በመሸጥ ኑሯቸውን ለማሸነፍ ተወታትረዋል። ይህንን መሰል የመከራ ሕይወት በመግፋት ላይ እያሉ ነበር የተዳፈነው የፍቅር ሕይወታቸው ዳግም ነፍስ እንዲዘራ ያስቻለ ዕድል የተፈጠረላቸው። መኮንን እንዳልካቸው በኢየሩሳሌም ስደት ላይ ሳሉ የይሁዳ አንበሳ ለምን ተሸነፉና ሐሳብና ሰው የተሰኙ ሁለት መጻሕፍትን ጽፈው ለሐሳብ ቅተዋል። ልዕልት ኢሻሾርቅ ይልማ ከቀድሞ ባላቸው ከራስ ጉግሳሪያ ጋር ተፋተው ከቢትወደድ መኮንን ደምሰው ጋር ተጋብተው ይኖሩ እንደነበር ደጃዝማች መኮንን እንዳልካቸው ያውቁ ነበር። ኢትዮጵያን ጣሊያን እንደወረራት ስመጥሩ አርበኛ ቢትወደድ መኮንን ደምሰው በማይጨው ጦርነት ላይ ከጠላት ጋር ሲፋለሙ ይሰዋሉ። ይህንም ተከትሎ ባላቸው የሞቱባቸው ልዕልት ኢሻሾርቅ ይልማ ወደ ኢየሩሳሌም ተሰደው ነበር። ብዙ የተለፋበትን የማይረሳ የወጣትነት ፍቅረኛ
ጋዜጠኛ ደጃዝማች መኮንን እንዳልካቸው ጋራ ኢየሩሳሌም ውስጥ እንደገና የተገናኙት። ያኔ ሁለቱም የተደራጋሮቻቸው በሞት ተነጥቀዋል። ስለዚህም ያኔ ሁለቱም ለፍቅራቸው ከልካል ነበራቸው። በኢየሩሳሌም በስደት ከነበሩ ኢትዮጵያን መሳፍንት ደጃዝማች አበበረታን የውል አባት ማድረግ ባንዲት ቤተክርስቲያን የጋብቻ ስነ ስርዓታቸው መፈረም በመፈጸም ፍቅራቸውን በትዳር አሰሩ። ከሶስት ተመታት የኢየሩሳሌም አስቸጋሪ የስደት ኑሮ በኋላ አጼ ኃይለ ሥላሴ የእንግሊዝን ጦር እርዳታ አግኝተው በሱዳን በኩል የነጻነት ትግሉን ሊጀምሩ ወደ ሱዳን ሲያመሩ ደጃዝማች መኮንን እንዳልካቸው ወደ ሱዳን እንዲያመሩ ትዕዛዝ ላኩባቸው። እንግዲህ ባጭሩ ለፍቅር የተከፈለ መስዋዕትነት ይህን ይመስላል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን፣ ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ፣ ሁሉን ፈትኑ መልካሙን የሚያዙ። አዲስ 1879